ሰላም ይብዛላችሁ የባራቴክ ቤተሰቦች እንዴት አላችሁ? ዛሬ ደግሞ በአዲስ ሳይት ድጋሚ ተገናኝተናል። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። እሱን ስትጫኑ እንደዚህ ይከፍታል። ኢሜይላችሁን ታስገባላችሁ። ከዛ ፓስወርድ፣ ከዛ ደግሞ ሴኩሪቲ ፓስወርድ ማለት ዊዝድሮ የምታደርጉበት ፓስወርድ፣ እንዲሁም ኢንቪቴሽን ኮድ የምትለዋን አንድ ጊዜ ባለችበት በመተው ሳይን አፕ የምትለዋን በትን አንዴ እንጫናታለን። ልክ እሷን ስንጫን እንደዚህ ወደ ዳሽቦርድ ይወስደናል። ማስታወቂያ እናገኛለን። ማስታወቂያዋን አንብባችሁ ጨርሱ። አይናው የምትለዋን አንዴ ትጫኗታላችሁ። ይሄን ይመስላል ሳይቱ። ቀጥታ የምትለው ጋር እንመጣና ሬጂስተር ስላደረግን የሚሰጠን 20 ዩኤስዲቲ አለ። እዚህ ጋር አሁን ዜሮ ነው የሚያሳየው። ስለዚህ ሪፍሬሽ እናደርገዋለን። ልክ ሪፍሬሽ ስናደርገው 20 ይመጣል። ይሄው እዚህ ጋር ነው ያለው ማለት ነው። ከዛ ስንት ዲፖዚት ስናደርግና ስንት እንደምንሰራ አሳያችኋለሁ። ላይክ ሰብስክራይብ ግን እንዳይረሳ። እዚህ ጋር ቪአይፒ 1 ጀምረን እስከ ቪአይፒ 10 አለ። ቪአይፒ 1 ላይ 9 ዩኤስዲቲ ኢንቨስት በማድረግ በየቀኑ 1.8 ዩኤስዲቲ ወጪ ማድረግ እንችላለን። ቪአይፒ 2 ጋር ስንመጣ 49 ዩኤስዲቲ ኢንቨስት በማድረግ በየቀኑ 10 ዩኤስዲቲ ወጪ ማድረግ እንችላለን። ቪአይፒ 3 ጋር ስንመጣ 149 ዩኤስዲቲ ኢንቨስት በማድረግ በየቀኑ 31 ዩኤስዲቲ ከሁለት ታስኮች ወጪ ማድረግ እንችላለን። እንዲሁም ስንቀጥል ቪአይፒ 4 ጋር ስንመጣ 499 ዩኤስዲቲ ኢንቨስት እናደርጋለን። በየቀኑ 106 ዩኤስዲቲ እናወጣለን። እንዲሁም ቪአይፒ 5 1499 ዩኤስዲቲ ኢንቨስት ስናደርግ 325 ደግሞ ወጪ የምናደርገው ይሆናል። እንዲሁም ስንወርድ 3499 እያልን እስከ ታች ድረስ እስከ ቪአይፒ 10 ድረስ ያለው እናያለን። የመጨረሻውና ከፍተኛ የሚባለው ቪአይፒ 10 ሲሆን 49999 ዩኤስዲቲ ኢንቨስት በማድረግ በየቀኑ 12194 ዩኤስዲቲ ወጪ ማድረግ እንችላለን። እኔ ፋይናንሻል አድቫይዘር አይደለሁም፣ ግን ቪአይፒ 1 ላይ 9 ዩኤስዲቲ ኢንቨስት አድርጌ ወጪ አድርጌ ያለውን ስቴፕ አሳያቸዋለሁ። እስከዛው ላይክ እና ሰብስክራይብ ማድረግ እንዲሁም ደግሞ በእኔ ኢንቪቴሽን እንድትገቡ ሊንኩን ከታች ቁጭ አድርጌ ያለው ሆም ጋር እንመጣና ዲፖዚት ምትላለች። ዲፖዚት ምትለው ሪቻርጅ ማድረግ ስንፈልግ እሷን አንድ ጊዜ እንጫናታለን። ልክ ዲፖዚት ምትለውን ስንጫን ዋሌት ክሬት ያደርግልናል። ኮፒ አድሬስ እንልና ወደ ትረስት ሊሆን ይችላል፣ ወደ ባይናንስ ወዳላችሁ ዋሌት አድሬስ ትሄዱና የመረጣችሁትን ቪአይፒ ሌቭል ኢንቨስት ታደርጉና ስጨርሱ እዚህ ጋር ሪቻርጅ ኮምፕሊትድ ትላላችሁ። አካውንታችሁ ኢሚዲየትሊ አክቲቬት ይሆናል ማለት ነው። አሁን ወደ ሆም ፔጃችን እንመለሳለን። ይሄው 29 ዩኤስዲቲ ሆኗል። የምትለው ጋር ብንመጣም 20 ነበረን ቅድም 29 ሆኗል። ስለዚህ ቀጥታ የሚቀጥለው ስቴፕ ምንድነው? ሚሽናችን ጋር እንሄድና በቀን የተመደበልን ስንት ሚሽን አለ? 2 ሚሽን፣ እሱን እንሰራለን። ይሄው እዚህ ጋር ፊኒሽ ታስክ የምትለው አንዳንዴ እንጫናታለን። ለባራቴክ አዲስ ሲሆናችሁ ሰብስክራይብ ማድረግ የደወል ምልክቷን ኦል በማድረግ ደግሞ ሁሌ የመለቃችሁ ቪዲዮ እንዲደርሳችሁ ይጠይቃለሁ። እንዲሁም ሊንኩን ደግሞ ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በሱ በመግባት 20 ዩኤስዲቲ እንድትሰሩ በአክብሮት ጠይቃለሁ። ታስካችንን ጨርሰናል። አሁን ሆም ጋር እንመጣና የሰራነውን ወጪ ነው የምናደርገው። ዊዝድሮ የምትለውን አንዴ እንጫናለን። 1.8 ነው ዩኤስዲቲ የምናወጣው። ትሮን አድራሻ እንዲሁም ቅድም ያልኳችሁን ሴኩሪቲ ፓስወርድ እናስገባለን። ትሮን አድራሻ ግን እኔ ወደ ትረስት ዋሌት እሄድና ከትረስት ዋሌት ላይ አመጣለሁ። እናንተም ካላችሁ ላይ ማምጣት ትችላላችሁ። ዩኤስዲቲ የምትለውን እንጫናለን። 3.6 ዩኤስዲቲ ነው ያለኝ። ከዛ ሪሲቭ እለዋለሁ። ልክ ሪሲቭ ስለው ዋሌት አድሬስ ጀነሬት ያደርግልኛል። ኮፒ ላለው ዋሌት አድሬሴን ከዛ ወደ ፕላትፎርሙ እንመለስና ምንድነው የምናደርገው? ፔስት እንለዋለን። አሁን ጨረስን። ከዛ ኮንፊርም ዊዝድሮዋል ነው። ዊዝድሮዋል ሰክሲድድ ኢንስታንት ፔአውት ነው ብያችኋለሁ። ከዛ ደግሞ መርሳት የሌለባችሁ አንድ መስራት ያለብን ሌላ ምንድነው? ስለ ቪአይፒ ሁሉንም ነገር አሳይቻችኋለሁ። ቲም ደግሞ ዴቨሎፕ እናደርጋለን። እሱኑ ለማድረግ ቲም የምትለውን እንጫንና ሊንካችንን ሼር በማድረግ በእኛ ስር በሚገቡት ኮሚሽን ይኖረናል። ለምሳሌ ዳይሬክት በእኛ ሊንክ ከሚገቡት ዲፖዚት ከሚያደርጉት 8% እናገኛለን። እንደገና በእነሱ ስር ከሚገቡት ደግሞ 3% እናገኛለን። ሌቭል 2 የሚባሉት ማለት ሲቀጥል የመጨረሻው ሌቭል 1 1% እናገኛለን ማለት ነው። ለዛም ሊንኩን ተጠቀሙ። አሁን ወደ ትረስት ዋሌት እንመጣና እዚህ ጋር ኢንስታንት ፔአውት ነው 3.6 ዩኤስዲቲ ነበርኝ። አንድ ሪፍሬሽ ሳረገው ቅድም ዊዝድሮ ያደረኩት 1.80 ዩኤስዲቲ ገብቶ 5.4 ዩኤስዲቲ ሆኖልኛል። ይሄ ሳይት ዛሬ ላይ እንደሚከፍል ዲፖዚት አድርጌ ዊዝድሮ አድርጌ አሳይቻቸዋለሁ። እናንተም እንድትጠቀሙ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌ ያለው። በሌላ ቪዲዮ ሌላ ቀን እስከምንገናኝ ላይክ፣ ሰብስክራይብ እና ሼር ማድረግ አይረሳ እያልኩ የምለያችሁ ተስፋ ነኝ ከባራቴክ። ደህና ሰንብቱልኝ። ሰላም ሁኑልኝ።